ምንድን ነው በኢትዮጵያ ኦርቶዶክስ ተዋህዶ እንደምታውቁት ኢየሱስ ክርስቶስ አማላጅ ነው ተብለን አንማር ይሄ ግልጥ ነው አደለም እንደ አማላጅነትን ምክንያቱም አማላጅነት የሚለው ራሱ ሀሳቡ የሰጠ ነው ለቅዱሳን ምንድን ነው አማላጅ የሚለው ነገር የተተረጎመበት ኮንቴክስቱ ምንድን ነው በሁለት ሰዎች መካከል ገብቶ የሚለምንና የሚጠይቅ ማለት ነው እና ለምሳሌ በእኛ ቤተክርስቲያን ለቅዱሳን አማላጅነት ሰጥተናል እና ቅዱሳን የሚያማልዱት ሰውና እግዚአብሔርን ከነሱ በላይ ስለሆነ ነው እግዚአብሔር ከነሱ በላይ ስለሆነ ይለምናሉ ስ ከነሱ በላይ የሚያደርግ ስላለ ስለዚህ ኢየሱስ ክርስቶስን አማላጭ ስንለው ከእርሱ በላይ እንዳለ ያመለክታል አምላክነቱን ይወስድበታል አምላክ ሆኖ ከማን ነው የሚያማልደው የሚል ሀሳብ እና እኛ የምናስበው ሀሳብና መጽሐፉ የምናገረው ሀሳብ ግን በጣም የተለያየ ነው አሁን እሱን ነው እንድና እና እሱን ትምህርት በዚህ ዘመን ሰዎች ሲያስተምሩት ለዛ ነገር ማብራሪያ ሳይሰጡት ለዛ ነገር መከለያ ነው እንጂ የሚሰጡት ለምን እንደተጻፈ እንኳን ያንን ነገር በደንብ አያብራሩትም የሚከላከሉ ሰዎች ማለት ነው እና ቤተክርስቲያናችን ግን ለዚህ መልስ አላት እምነትም አላት የምትቀበለውን የምታምነውን ነገር ታደርገዋለች አሁን ችግሩ ምንድን ነው እና ይህንን ትምህርት በደንብ ማስተዋል አለብን ከእንዲህ አይነት ነገር መጠበቅ አለብን እያልኩ ሳስተምር አይ ሀሳብህ ልክ ነው ግን ምናልባት ይሄ ትምህርት ከላይ ከሽማግሌዎች ከሊቃውንቱ ቢመጣ አይሻልም ወይ የሚል ሀሳብ የሆነ ጥያቄ ተነስቶ ነበር ሁቺስ በጣም አፕሪት ማድረገው ያንን ነው ምክንያቱም ምናልባት ገባችሁ እኔ እንደተናገርኩት ሌላም ሰባኪ መቶ እንደዚህ ነው እያለ ቢነግረን ይሄ የቤተክርስቲያን ትምህርት ነው ወይ ወደሚል ጥያቄ እንመጣለን። ምክንያቱም መናፍቅነት የሚጀምረው ከዚህ ስለሆነ ሰው እንደራሱ የእግዚአብሔርን መጽሐፍ ሲተረጉም መናፍቅ ይባላል ያው እዛ ገላትያ ላይ የሚናገረው ማለት ነው እና ትክክል ነው ያ ሰው የጠየቀው ጥያቄ ማለት ነው ትክክለኛ ነገር ነው ግን እኔ የማስተምራችሁ ውሃውን የምነግራችሁ ግን ቤተክርስቲያናችን የምታስተምረውን ትምህርት ነው ባይገርማችሁ ምንድን ነው ልል የፈለግኩት በእርግጥ አንድ ነገር አለ ምን? በዚህ ዘመን ያለችው ቤተክርስቲያን ላይ የሚሰሩት ሰራተኞችና እና በጥንቷ ቤተክርስቲያን የሚሰሩት ሰራተኞች በጣም ትልቅ ልዩነት አላቸው ትልቅ ልዩነት አላቸው ምላችሁ ምንድን ነው የጥንቷ ቤተክርስቲያን እውነቱን ይዛ ተከትላ ለብዙዎች በትውፊት መልክ እንደገና ደግሞ መጽሐፍ ቅዱስ ነው እንደምታውቁት እውነት እየሰራ ነው የሚመጣው ደርሳለች በደም በሰማትነት ደርሳለች ቤተክርስቲያኒቷ የሆነ ቦታ ላይ ግን ምን ገባ የስነት ትምህርት ገባ ቤተክርስቲያኒቷ ውስጥ ያ የስህተት ትምህርት እየሰፋ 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 መጣና አሁን ልክ እንደ ትልቅ እምነት ተይዘዋል ስለዚህ አሁን እኛ ያለን በዚህ ዘመን ያለን በዚህ ዘመን ያለን ትውልዶች የምንሰማው የቅርብ ዘመኑን ትውልድ ትምህርት ነው የምንሰማው ስለዚህ ልክ አባቶች ተናገሩ ሊቃውንት እንዲህ አሉ ብለን የምንናገራቸው ነገሮች በእርግጥ ሊቃውንት በእንደዛ አይነት መልኩ ነው ወይ ያምኑ የነበሩት ወደሚለው ነገር ስንመጣ መጽሐፍቶቻቸው ይመሰክርልናል ማለት ነው እና ለዛ ነው እንዲህ በደረቁ መጽሐፍ ቅዱስ እንዲህ ይላል እንዲህ ይላል ብላችሁ መጽሐፍ ቅዱሱ በቂ እውቀት አለው ለዚህ ነገር ግን አሁን እኛ ቤተክርስቲያን ውስጥ አስቸጋሪ ሆኑ የመጣውና የተነሳው ከባችው አንድም ሰዎች ክርስቶስን አማላጅ ብለው የሚያስቀምጡበት የተሳሳተ ብሄል እሱ መታረም አለበት ምክንያቱም እንደዛ አይነት ነገር ቤተክርስቲያናችን ስለማታስተምር ሁለተኛ ነገር እኛ ደግሞ በቤተክርስቲያኒቷ ውስጥ ያለን ደግሞ ሌሎችን ለመቃወም ስንል ያለውን በነፊት አለመጠቀማችን ደግሞ ያ አንድ ጥያቄ ነው እና ለዚህ ነው አባቶቻችን በመጽሐፍ ጽፎ ያንን በነፊት ይጠቀሙበት የነበረው ማለት ነው ስለዚህ ያንን ሀሳብ እንድናይፈልጋለው እሱ ነው አንድ እታችን መጨረሻ ላይ የጠየቀችው ጥያቄ ሁለተኛ በቴክስት የደረሰኝ ምንድን ነው መጽሐፍ ቅዱሱ እንደዚህ አማላጅ እያለው የሚያማልድ እያለ እየተናገረ ለምንድን ነው ያማልደናል ለማለት የፈራ ነው ክርስቶስን የሚል ጥያቄ ደግሞ መጥቷል እና የባጭሩ ለዛ ጥያቄ ባጭሩ መልሱ ቅድም ያልኩት ነገር ነው በእኛ ቤተ ቅዱሳንን አማላጅ እንላለን ስለዚህ አሁን ኢየሱስ ክርስቶስን አማላጅ ስንል አስተሳሰቡ ወይም አመለካከቱ በቅዱሳን አማላጅነት አመለካከት ስለሆነ የቅዱሳኑ ደግሞ የሚያንስ ስለሆነ ያንን ሀሳብ አራምደው ለተለያየ እምነት መወሰድ ምክንያት እንዳይሆን ቤተክርስቲያናችን ይህንን አትናገረው ነገር ግን ቅዱሳኑ ለምሳሌ ሰለስቱ ምት ይጠቀሙበት ነበረ ገባችሁ በጸሎታቸው ይጠቀሙበት ነበር በምስጋናቸው ይጠቀሙበት ነበር እና ምንድን ነው ልላቸው የፈለኩት ፕራክቲካሊ እየተጠቀመችው ነው አሁንም ቤተክርስቲያናችን ግን እንደዛ ብለን ለማስተማር ግን ያ ስህተት እንዳይገባ ከመፍራት የተነሳ ይመስለኛል ይሄ የራሴ ግምት ይሄ የራሴ ግምት ነው ነገር ግን ኢየሱስ ክርስቶስን መካከለኛ አድርጎ ሲያስቀምጠው መጽሐፍ ቅዱሱ ያለማፈር በድፍረት ነው ለምን እውነት ስለሆነ ምን ነው እውነት ያላችኝ እንደሆነ ኢየሱስ ክርስቶስ በትክክል አምላክነቱን ክደዋል ወይ መጽሐፍ ቅዱስ አልካደም ሳይክድ ግን የሆነ የተሰጠ ስራ ወይም ማንነት ነበረው ምን መለኮት ከስጋ ጋር የተዋሃደው ጉዳይ ማለት ነው ለምሳሌ አሳያቸዋለሁ አብ አማላች ተብሏል መንፈስ ቅዱስም አማላች ተብሏል ከማን ነው የሚያማሉት ስለዚህ አሁን ፊደል ይገላል ነው ከፊደሉ አንጻር አይደለም ማየት ያለብን ሀሳቡ ምንድን ነው ሊያስተላልፍ የፈለገው የሚለውን ነው አብ ከስጋ ጋር አልተካፈለም ወይም ደግሞ መንፈስ ቅዱስ ከስጋ ጋር አልተካፈለም ወልድ ከስጋ ጋር ስለተካፈለ ነው የዘላለም ሊቀ ካህንነት ተብሎ የተሰጠው ሊቀ ካህን የሚለው ስያሜ የመጣው ሰውነት ስላለው እኮ ወገኖች ለመለኮት እኮ እንደዛ አይሰጥም የዘላለም ሊቀ ካህነት ካለው በመለኮት ውስጥ ስጋ ተዋህዷል የተዋህደው ስጋ ዘላለማዊ ነው ኢየሱስ ክርስቶስ ማን ነው ብንባል ፍጹም አምላክ ፍጹም ነው? ስለዚህ ምንድንያል ነው በሰውነቱ ያስታርቃል በአምላክነቱ ይቀር ይላል ይሄ ስራ ቀጣይነት ያለው ነው እንጂ በሰማይ ሆኖ ልክ አባ ስረዳሙ እንዳለው በምድር ላይ እንደጸለየው እንደዛውን በንደዛ አይነት መልኩ አይጸል ወይም ኢየሱስ ክርስቶስን ባክ ከአባት አባልነት አንልም ስህተት ነው እንደዛ ይባልም ግን ምንድን ነው መጽሐፍ ቅዱስ የተጠቀመበት ይንን ጉዳይ አባቶቻችንስ ምንድነው የተጠቀሙበት የሚለውን ነገር እንድናየው ፈልጋለሁ እና በትግስት ልባችሁን ከፍታችሁ ብታዳምጡኝ በጣም ደስ ይለኛል እና የመጀመሪያው እንግዲህ ምንድን ነው የምናየው ወደ ኋላ ወስዳችኋለው ሐዋርያት ጋር ወስዳችኋል ከሐዋርያት አሁን አንዱ አሁን ጳውሎስ እነዚህን ነገሮች ተጠቅሞበታል ባለፈው እንደም ሮሜ ስምንት ሰላሳ አራት ነው ሁሉ አንስታችኋል እነዚህን ነገር ተጠቅሞበታል አሁን ለዛ ነገር ፍቺ ያስፈልገዋል እስካሁን ድረስ የሰማሁት ለምሳሌ በሮሜ ስምንት ሰላሳ አራት ላይ ሰዎች የሚያስቀምጡት ትምህርት ይሄ አሁን የአሁን ትም መጽሐፍ ቅዱስ ነው ነገር ግን የድሮ የስንት ዓመተ ምረቱ ነው ያሉኝ እሱ ይፈርዳል ነው የሚለው ስለዚህ ይፈርዳል የሚለው ነው እንጂ ይሄ አይደለም ትክክል ብለው ነው ያስቀመጡት እንግዲህ እሱን አምላክ ያውቀዋል አሁን በሱ ክርክር ልንገባ አይገባንም የእግዚአብሔር መጽሐፍ በጣም በብዙ ቦታ ላይ ኢየሱስ ክርስቶስ መካከለኛ ሆኖ እንዳስታረቀና ያ የማስታረቅ ስራው ዘላለማዊ እንደሆነ ግን እናያለን ስለዚህ የኢየሱስ ክርስቶስ መጽሐፍ ቅዱስ የሚያማልደው ብሎ ሲያስቀምጠው አሁን የሚያደርገው በመውደቅና በመነሳት አይደለም ያማልደው በመጀመሪያ ደረጃ በምንድን ነው በስጋ ወራት ይለናል አለ ለብራውያን ላይ ባለፈው እንዳነበብ አንድ በስጋ ወራት ካማለደ ያማለደው እንዴት አድርጎ ነው ይሄ መጮሁን መናገሩን አይደለም ነገር ግን የመጨረሻው ሰዎችና እግዚአብሔር የታረቁበት ወደ ዘላለም ህይወት የመጡበት ትልቋ ምክንያቱም ነጥቡ ዘላለም ህይወት ነው የዘላለም ህይወትን ያገኙበት ትልቁ ነጥብ ምንድን ነው በኢየሱስ ክርስቶስ በኩል ወደ አብ የመግባት ስልጣን ስለተሰጣቸው ነው ለምን በደሙ ማለት ነው ስለዚህ በደሙ ያ ደሙ ዘላለማዊ ነው የልጁ የኢየሱስ ክርስቶስ ኃጢአት ደም ከኃጢአትም ያነፃል የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉን ያነፃል ነው የተባል ስለዚህ ከኃጢአት ሁሉን የሚያነፃ ከሆነ ዛሬ ማጥያት ብናደርግ ምን ሊያረገን ነው ሊያነፃን ነው ግን መቅረብ አለብን ገባችው ወደ በእምነት ወደ ክርስቶስ አጥያታችንን በመናዘዝ መቅረብ አለብን ምክንያቱም ብትናዘዙ ነው የተባለ ስለዚህ የመጀመሪያው ነገር ያ ነው እና ስንናዘዝ በእኛና በአም መካከል ማን አለ ክርስቶስ አለ ሁል ጊዜ አለ ማለት ነው። አሁን በሰማይ ስለኛ አሁን ይታይልናል የተባለው እዛ እብራውያን ላይ ያነበብነው ምዕራፍ ዘጠኝ ይቅርታ ስድስት ላይ ነው ያነበብነው ይመስለኛል ባለፈው አሁን ምን ላይ ነን ሰባት ላይ ነን ነው ምዕራፍ ስድስት አካባቢ ታገኙታላችሁ እንደገና ደግሞ ወደ ዘጠኝም አካባቢ እናገኘዋለን ይህንኑ ክፍል ምንድን ነው ከዚህ አንጻር ጌታችን መድኃኒታችን ኢየሱስ ክርስቶስ ያ ዘላለማዊ ክህነቱ እያገለገለ ይኖራል ስለዚህ አሁን ምንድን ነው ክህነት ስራው ምንድን ብለን ባለፈው በደንብ አብራርተን ተነጋግረናል የሰጥቷችሁም ጥቅሶች አሉ ማየቱ ጥሩ ነው ትልቁ እና ዋናው ያየነው በአመት አንዴ ካህኑ ወደ ቤተ መቅደስ የሚገባበት ስልብዞች ኃጢአት መስዋዕት ይዞ የሚገባበት ሊቀሰፍ እንደሚችል ቢቀሰፍ ጎትተው እንደሚያወጡት አገልግሎቱ የህዝቡን ኃጢአት ወደ አብ ወይም ወደ እግዚአብሔር ምን ማድረግ ነው ማቅረብ ነው ይሄ እንግዲህ እንከን ያለበት ነው ምክንያቱም ሊሞት ይችላል ሰውየው እግዚአብሔር የማይቀበለው አይነት ከሆነ ጌታችን ኢየሱስ ክርስቶስ ግን ለእግዚአብሔር አብ ራሱን የተወደደ የማዕዛ አድርጎ ያቀረበ አንድ ጊዜ እና ለሁል ጊዜ ለዘላለም አንድ ጊዜ አቅርቧል ስለዚህ የሚያምኑ ወይም ደግሞ ወደ እርሱ የሚመጡ ሁሉ በእርሱ በኩል ይገባሉ ማለት ነው እግዚአብሔር ይመስገን ይሄ በጣም አድርገን ወገኖቼ በእውነት ደስ ሊለን የሚገባ ጉዳይ ነው እንጂ ጊዜ ሰተን የምንከራከርበት ስራ ፈተን የምንከራከርበት ጉዳይ አይደለም ለምን ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በተዋህዶ ነው ያረገው አሁንም በተዋህዶ አለ በሰማይ ሲመጣም ይሄንኑ ስጋ ያዩታል ነው የወጉት ሁሉ ያዩታል ነው የተባለ ስለዚህ ይሄ እኮ ትልቅ በነፊት ነው ወገኖች ሰው እንዴት ይቀር ይባላል በእርግጥ ሰዎች ይቀር የምንባል ሰዎች ነን ወይ ወደሚለው ነገር ከመጣን ያ ሲገባን ነው ረ እንኳን የምንለው እንጂ ኢየሱስ ክርስቶስ ተዋርዶ አይደለም ሰው አይደለም ሊያዋርደውም ከፍ ሊያደረገውም የሚችለው ክርስቶስን የእግዚአብሔር ቃል የሚናገረው ነገር ትክክል ነው ኢየሱስ ክርስቶስ እውነተኛ አምላክ ነው የዘላለም ህይወት ነው ተብሎለታል ስለዚህ እውነተኛ አምላክነቱ በአምላክነቱ ታራቂ ነው በሰውነቱ ደግሞ አስታራቂ ነው ግን በሰውነቱ አስታራቂ ነው አሁን በሰማይ ስንል ምን ማለታችን ነው እየጮኸ ይናገራል ማለት አይደለም አንድ ጊዜ ራሱን በቀራኒዮ በመስቀል ሰጥቷል ዘላለማዊ ካህን ተብሏል ዘላለም ክህነት አለው ምክንያቱም እነሱ ሞት ከለከላቸው ሌሎቹ በብሉ ኪዳን ያሉት ሰዎች ሞት ይዘዋቸዋል እሱም ግን ሞት ሊይዘው አልቻለም ሞትን ድል አድርጎ የተነሳ ነው ስለዚህ ይሄ ዘላለማዊ እንደሆነ አባቶቻችን በምስጢር ነው የሚናገሩት ይህንን ጉዳይ እውነቴን ነው ምላችሁ እያመሳጠሩ ነው የሚናገሩት እና አንዳንድ እዚህ በመጽሐፍ በቅዳሴ መጽሐፍ ላይ ያለውን ነገር አንዳንዱን ነገር ባነብላቸው ላይ በጣም ደስ ይለኛል በመጀመሪያ ግን አሁን ይሄ አስታራቂ የሚለው ሀሳብ አስታራቂን በሉት አማላጅን በሉት ምንም በሉት በዚህ ውስጥ ያለውን ሀሳብ ግን እናያለን ግን እንድትጠነቀቁልኝ የምፈልገው አሁን እኔ አማላጅ በሉ እያሉ? ላስተምር አይደለም የምፈልገው እኔ ላስተምር የምፈልገው ምክንያቱም እንደዛ አይነት ውከት ውስጥ ሰው እንዲገባ አልፈልግም ነገር ግን ከህይወታችን ጋር እንዴት ነው የማስታረቁን አገልግሎት ወይም ደግሞ ዘላለማዊ እንዴት ነው ከሰውን ጋር ልናዛምድ የምንችለው አባቶቻችን በምመልኩ ነው ይህንን ነገር ያዩት የሚለው ጋር ስንመጣ ኢየሱስ ክርስቶስ እንዳልኳችሁ ዘላለማዊ ነው ስለዚህ ዛሬም በንስሐ ለሚመጡት በንስሐ ለሚመጡት በእግዚአብሔር ዘንድ ይቅርታ የሚያገኙት በክርስቶስ በኩል ነው ወደንም ጠላንም ገባችሁ አመናችሁም አላመናችሁም ይሄ ነው ጉዳዩ ቤተክርስቲያናችን ወገኖችን ልማድ እኳ አይደለም ልማድ ስለሆነ አይደለም ቤተክርስቲያናችን አንድ እውነት አላት ምናልባት አሁን ያለን ሰዎች አሁን ያለን አገልግሎች አገልጋዮች ያን እውነት ተረተኑ ላይሆን ይችላል የምንናገረው ኑ ወደ ክርስቶስ ስጋና እናደም እያለች ቤተክርስቲያን ስትጮ ምን እያለች እንደሆነ ለራሴ ይገባኛል ገባችሁ ግን ምናልባት እኛና እኛን የመሳሰሉ ሌሎች ላይገባቸው ይችላል ወደ ክርስቶስ ስጋና እናደም መምጣት ማለት ስለኛ ወደ ተሰዋው ምንነት መምጣት ማለት ነው ምክንያቱም የጌታችን የመድኃኒታችን የኢየሱስ ክርስቶስ የበላኝ የዘላለም ህይወት ያገኛል ነው የተባለው አይደል ይሄ እንዴት የሚያስጨንቅ ንግግር ነው ስልትዝ ይላቸዋል እዛ ዮሐንስ ወንጌል ምዕራፍ ስድስት ላይ ይሄ ንግግር የሚያስጨንቅ ነው አሉ ደቀ መዛሙርቱ ለራሳቸው እንኳን አልተረዱትም እንዴት የራሱ ስጋ ብሉ ይለናል ደሜን ጠጡ ይለናል እንዴት የሰው ስጋ ይበላል እስከ ማለት ደርሰዋል አይደለም እንደ ጌታችን ኢየሱስ ክርስቶስ ግን ያለው በትክክል እሱን ነው ወይ ከሰማይ የወረደ እንጀራ የተባለው በትክክል አሁን ይሄ የምናየው ስጋና ደም ላይ ያለው ጉዳይ ነው ወይ ያለን እንደሆነ አይደለም ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ላይ ወረድ ብሎ ተናግሯቸዋል እኔ የምነግራችን ቃል ህይወትም ነው መንፈስም ነው ስለዚህ መንፈስ የሚናገረው ቃል ያ ህይወት የሆነው ስለዚህ ከሰማይ የወረደ እንጀራ ያ ቃል ቃል በመጀመሪያ ነበር ቃል ስጋ ሆነ የተባለው ማለት ነው ስለዚህ ሰዎች በእምነት እንዲዋሃዳቸው ጌታችን መድኃኒታችን ኢየሱስ ክርስቶስ የዘላለም ህይወት ስለሚሰጥ ሰዎች ወደዚህ ነገር እንዲመጡ መጀመሪያ በእግዚአብሔር ቀላም ነው ስህተታቸውን አረመው እንዲመጡ ቤተክርስቲያናችን ትናገራለች ብቻ በባሌም ሆነ በቦዴ ምንድንነው እያልቻለችው ታረቁ ነው ከማንጋ ከእግዚአብሔር ጋር ታረቁ ንስሐ ኑና ታረቁ አንደኛ ቆሮንቶስ አንድ ጊዜ እናውጣ እሱን እሱን እያየን በዛው የቅዱሳኑን ማለት የሊቃውንቱን ንግግር በዛው እናያለን እስኪ መጽሐፍ ቅዱሳችን እናውጣና በሁለተኛ ቆሮንቶስ ላይ ምዕራፍ አምስት ቁጥር አስራ ዘጠኝ ላይ ያወጣ ካለ ቢያነብልን ምንም ደስ ይለኛል ሁለተኛ ቆሮንቶስ ምዕራፍ አምስት ቁጥር አስራ ላይ እሺ

በደላችንን አይቆጥርብንም በደላቸውን አይቆጥርባቸውም ነበር በእኛም የማስታረቅ አልአኖረ እሺ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልክተኞችን መልክተኞች ነን ከእግዚአብሔር ጋር አረቁ ብለን ስለ ክርስቶስ እንለምናለን እኛ በክርስቶስ ሆነን እግዚአብሔር የጽድቅ እንሆን ዘንድ አጢአት ያላወቀውን እርሱ ስለ እኛ አጢአት አደረገ አሌት ያሰማለን እግዚአብሔር ይባርክሽ እንግዲህ ምንድን ነው እግዚአብሔር በክርስቶስ ሆኖ አለሙን ጋር ያስታርቅ ነበር አለ ከራሱ ጋር ያስታርቅ ነበር ማንን አለሙ በማን ሆኖ በክርስቶስ ሆኖ በደላቸውን አይቆጥረባቸውም ነበር በእኛም የማስታረቅ ቃል አኖረ የምን ቃል አኖረ የማስታረቅ ቃል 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 የማስታረቅ ቃል እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልክተኞች ነን ከእግዚአብሔር ጋር በሉ ብለን ታረቁ ብለን ስለ ክርስቶስ እነምናለን። አሁን እግዚአብሔር በክርስቶስ ሆኖ አለሙን ከራሱ ጋር ምን ይላል ያስታርቃል ስለዚህ አስታራቂው ማን ነው ማለት ነው ክርስቶስ በክርስቶስ ሆኖ አለሙን ያስታርቅ ነበር ኢየሱስ ክርስቶስ በደለኛውን የሰውን ልጅ ከእግዚአብሔር ጋር በእንዲህ አይነት ሁኔታ በቀራኔው ደሞ ምን አርጓል አስታርቋል ስለ ሰዎች በእግዚአብሔር ቀኝ አሁን በእግዚአብሔር ቀኝ አለ ተብሎለታል እሱ የእግዚአብሔር ቀኝ ወይም የእግዚአብሔር ግራ ኖሮት አይደለም የእግዚአብሔር ቀኝ ያለው ክብሩን ለማንጸባረቅ ነው ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን ስጋ ይዞ እንደሚሄዱ መጠን በክብር እንዳለን የምናይበት በዛ በዮሐንስ ወንጌል ምዕራፍ አስራ ሰባት ላይ ራሱ አስራ ሰባት ላይ ስታነቡ ይሄ ሁሉ ጸሎት የሊቀካንነቱ ካህንነቱ ጸሎት ነው የተደረገው ጸሎት የሊቀ ካህንነቱ ጸሎት ነው ወገኖቼ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ በቀራኒዮ ባደረገው ነገር የሚያምኑ ሁሉ ራሱን መስዋዕት አድርጎ ደሙን አፍስሶ የሞተውን ሞት ሰዎች እያሰቡ በደለኛው የሰው ልጅ ከእግዚአብሔር ጋር እንዲታረቅ ያ ማስታረቅ የማዳን ስራ እንደሆነ ያሳያል ስለዚህ አሁን በእኛ የማስታረቅ ቃላ ኖረ የተባለው ስለ ክርስቶስ ታረቁ ብለን የምንናገረው እኛ የእግዚአብሔርን ቃል ተናግረን ወደ ክርስቶስ እናደርሳችኋለን እንጂ የእናንተን በደል ይቅር የምንል ሰዎች አይደለን ማለትም በደላችሁ እንዲሰረዝ የምናደረግ ሰዎች አይደለን ነገር ግን ወደ ክርስቶስ ስትመጡ ከክርስቶስ ጋር ስናገናኛችሁ ክርስቶስ በቀዳሚዎ የፈሰሰው ደም አለ ስለዚህ ወደ ማን ያመጣል ወደ አብ ወደ አባቱ ያመጣናል ማለት ነው ለምን ሀጢአተኛው በየትኛውም አይነት መስፈርት በእግዚአብሔር ዘንድ ቅዱስ ነ ተብሎ ሊታይ አይችልም ሀጢአተኛው በእግዚአብሔር ዘንድ ቅዱስ ሆኖ ሊታይ የሚችለው በክርስቶስ ይታየል ስለዚህ ይህንን ሂደት ወይም ይህንን ህወት የዘላለም ማስታረቅ ብሎታል ስለዚህ ክርስቶስ አጌን እንዳጌን የሰው ልጅ አሁን እንደሚሉት ኔና እናንተ አንዱ ለአንዱ እንደሚጸልየው እንደሚማልደው በእንደዛ አይነት ሁኔታ የሚተረጎም አይደለም አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ እዛ የሮሜ መልእክት ላይ ጠላቶቹ ሳለን በልጁ ሞት ከታረቅን ይልቁንም ከታረቀን በኋላ በህይወቱ ምን እንላለን አለ እንድናለን እኮ ነው የሚለው አይደለም እንደ ወገኖቼ ሮሜ ምዕራፍ አምስት ቁጥር አስር ላይ ይሁት ቶሎ ቶሎ ላለው ሀሳቡ ቶሎ ቶሎ መንገድ ስላለብኝ በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በህይወቱ እንድናለን ስለዚህ እርቁ ያለው ሞቱ ላይ ነው ነው እያልኳቸው የሆነ አማላጅ የሚለውን ነገር ሰምታችሁ የሆነ የሚናገረው ነገር እሱ ያነሰ ነገር የሆነ በመሀል ገብቶ የሚንበረከት የሚጸል የሚጮው ነገር እንደዛ አድርጋችሁ ፕሊስ አታስቡ መጽሐፍ ቅዱሱ ሊናገር የሚፈልገው የማስታረቅ ስራ ይሄንን ነው ይሄንን ሀሳብ በጣም የሚገርማችሁ አባቶቻችን ሐዋርያት በቅዳሴ ሐዋርያት አኮቴ ተቁርባን ዛባወና ሐዋርያት ላይ ብታዩት አመክንዮ ሐዋርያት ራሱ ይናገረዋል የአመክንዮ ሐዋርያትን ጸሎት እነዚህ በትፊት መልክ የተቀመጡ ማለት ነው በሃይማኖት መግለጫ ውስጥ ተቀምጡ አል ወገኖቼ በጣም የሚገርማችሁ የአብ ምንድን ነው የሚሉት ዋረቀት ትዘምድነ አይ ቲንክ በትክክል ቃሉ ባድረሰው ማለት ነው ገልጠን እናየዋለን እስኪ ምስለ እግዚአብሔር ሊቀ ካህናት ይሁ ለአብ የሚል ሀሳብ አለው ምንድን ነው የአብ ሊቀን ካህናት የሚሆን እርሱ የባህሪውን እርሱ የወገኑን ከእግዚአብሔር ጋር ምን አለ አለ አስታረቀ እስኪ አንድ ጊዜ መጽሐፍ ቅዳሴን ላውጣላችሁና ምናልባት እሱን ባንብላችሁ ትንሽ ሀሳቡን ልትረዱ ትችላላችሁ ብዬ ገምታለሁ እንዴት ሊቃውንቱ እንዳስቀመጡት ላሳያችሁ ስለፈለግኩ ነው ወገኖች ምክንያቱም የብዙዎቻችን ጥያቄ ስለሆነ እንዲህ አይነቱን ዲቴል ሰዎች በዛ አይነት መልኩ አለ ለክርክር በሚመጫውን በተለይ በዚህ ዘመን አንዳንድ ሰዎች ነግረውኛል ዩቲዩብ ያጣበበው እሱ ነው ይሉኛል እኔ ስለደከመኝ በዚህ ነገር ወደዛ ማየትም ለማየትም ጊዜ አልሰጥም ምክንያቱም አሁን ሰው ወደ ማዳን እንጂ ሰዎችን ተከራክሮ እርግጥ ነው ተከራክሮ ማለት ተከራክሮ ባንልም ከእሳት ግን ነጥቀን ልናወጣቸው ይገባል ግን በዛ መልኩ አይመስለኝም አይዶን ነው ግን ሰው እንደደረሰበትና እንደተገለጠለት ነገር እውነትን ሳይሸቃቀጥ ከኖረ ጥሩ ነው ማለት ያንን ነገር ካንጸባረቀው ጥሩ ነው እዚህ ቅዳሴ ሐዋርያት በእጄ አለ ቅዳሴ እና እሱን ክፍል አንድ ጊዜ ላነብላችሁ ስለፈለኩ ነው ምናልባት በአይን ነገር በአይን ይገባል ስለሚል አባቶቻችን እንደዛ ይላሉና እሱን እስኪ አንድ ጊዜ ሊያውና ፈቃዳችሁ ከሆነ ትታገሱኛላችሁ አርባሶስትየእርግጠኛ ነ የቅዛሴ መጽሐፍ ያለው ሰው አለ አጠገቡ የለም አይደል እዚ የወላችሁ እዚህ ጋር እኔ ያነቡዋለው ምናልባት እስኪ አንዴ ዙሙን ልክፈተውና ይሄ የአስኩት መጽሐፍ ቅዱስ ነው ቅርታ የቅዳሴ መጽሐፍ ነው ምናልባት የሚታያችው ከሆነ ዘደብረ አባይ የምንቀድስበት ነው አክ የተለያየ አይነት የቅዳሴ መጽሐፍ አለ ግን ሀሳቡ አንድ ነው ምንም ለውጥ የለውም አንድ አይነት ናቸው እና ይሄ የማነብላችሁ እዚ ጋር ምን ይላል እዚ ገጽ አርባ አንድ ላይ ቁጥር አርባ ሶስት እና ምን ከመክርስቶስ የሆነ ህጹጽ ምትስበት ወይምንት አላውእቱ እግዚአብሔር ቃል ዘኮነ ሰብአ በፅድቅ ዋረቀ ቅድም ያልኳችሁ ማለት ነው ትዝምደ ሰብ ምስለ እግዚአብሔር ሊቀ ካህናት ይሁ ለአብ ምን ይላል ዳግምኛ ክርስቶስ ሰው ከመሆኑ የተነሳ ምንምን ህፀፅ እንደሌለበት እናምናለን አለ በእውነት ሰው የሆነ የእግዚአብሔር ቃል ነው እንጂ የአብ ሊቀ ካህናት የሚሆን እርሱ የሰውን ባህሪ ከእግዚአብሔር ጋር አስታረቀ የማንን ባህሪ የሰውን ባህሪ ከእግዚአብሔር ጋር አስታረቀ አሁን ይሄ ሂደቱን ነው ገባችሁ አሁን ሂደቱን ነው አሁን የማስታረቁን ሀሳብ ራሱ አባቶቻችን ወይም ደግሞ ሊቃውንቱ ሲያስቀምጡት እራሱ በጣም በማመሳጠር አይነት ሁኔታ ይናገሩታል ምክንያቱም ይሄ በማመሳጠር የሚናገሩበት ትልቁ ነገር ምንድን ነው ሰዎች አትሊስት ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ይሄ የዘላለም ህይወትን የሰጠውን የዘላለም ህይወት ሰዎች እንዲረዱት ይሄ ቤኔፊት ሰዎች እንዲጠቀሙበት ከሚል አንጻር ያስቀመጡት ነው እና ሌላ ቦታ ለምሳሌ ለምሳሌ ወደ እዚሁ ላይ አባቶ ይቀርበላቸው ለምሳሌ ገጽ 6ሳዘጠኝ ላይ ስንመጣ ምንድን የሚለው አባ ስራ አባት አባቶ ይቀርበላቸው ብሎ ያው በመስቀል ላይ ያስቀመጠውን ነገር በሃይማኖት አበው ሁሉ ተቀምጧል ሃይማኖት አበው ታውቃላችሁ ሁላችሁም ታውቁታላችሁ ብዙ ጊዜ ሃይማኖት አበውን ያው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ድርገት ሲወድ ከመውረዱ በፊት የሚነበብ አንዳንድ ቦታ የተለየ የጸሎት ዛው የሚያዘዋለ እሱ ይነበባል አንዳንድ ቦታ ደግሞ የሃይማኖት አበው መጽሐፍ ይነበባል እና እዚህ ጋር ምን ይላል የሃይማኖታችን ሐዋርያና ምንድን ነው ጌታ በመስቀል ላይ የተናገረውን በዚህ ውስጥ የተናገረውን ማለት ዮሐንስ አፈወርቅ የተባለው የቤተክርስቲያናችን ሊቅ የእብራውያን ሶስትን ሶስት ምዕራፍ ሶስት ላይ ነው የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ የሚለውን እያመሳጠረ ነው ያስቀመጠው እዚህ ጋር የምናየው ማለት ነው ምንድን ነው የሚለው እስመ ውህቱ ይትነብል በእንቲያነ ለእለ አጥሬያነ ሎቱ ህዝበ ጻድቀ ቀናዬ ለምግባረ ሰናይ ስለአመንበት በጎ ስራ ስለአመንበት በጎ ለመስራት የምንቀና ገንዘብ አደረገን ለእኛ ማልዷልና የምናምንበት ሊቀ ወይ ወይም አስታራቂ አለው ተመልከቱ ክርስቶስ በሊቀ ያደረገውን የማስታረቅ ስራ ነው የሚናገረው እና ያንን ዘላለማዊ አድርገው እንደ ዘላለም ለእኛ እንደተሰጠን ሰዎች እግዚአብሔር ፊት የሚቀርቡበትን የተቀደሰ መስዋዕት ለእግዚአብሔር ክብር በጣም ባይገርማችሁ ወገኖች በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም መቅረብ ለራሱ በራሱ ለአብ ክብር ለአብ ክብር ነው እንደም አንዳንድ ሰዎች የቅዱሳንን አማላጅነት ሲናገሩ እግዚአብሔር ጋር ዝም ብሎ ሰው ብሎ አይገባም በምልጃ እንደ በሌላ በኩል ነው ብለው የሚናገሩ ሰዎች አጋጥሟችሁ የአቃል ብዬ እገምታለሁ እና ይሄ በቅዱስ ብለው ክብር ከሰጡት ጌታችን መድኃኒታችን ኢየሱስ ክርስቶስ የምወደው ልጄ ይህ ነው ያለውስ አሁን ከእርሱ በላይ አርክተዋል ወይ ቅዱሳን እግዚአብሔርን ከልጁ በላይ አርክተውታል ወይ ያለ እንደሆነ አላረኩትም እንደ ልጁ ያረካው የለም የምወደው ልጄ ይህ ነው እርሱ ስሙታል ስለዚህ አሁን በስሙ ብናከብረው አብ በጣም ደስተኛ ነው ይሄ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስን ማሳነስ ማለት አይደለም በመጽሐፍ ቅዱሳችን ላይ በዚህ እመጣበት አለው የቅዳሴውን መጽሐፍ ገና አልጨረስኩትም ብዙ ሀሳብ ያለ አለ በዚህ በዮሐንስ ወንጌልን እስኪ አንድ ጊዜ እናውጣ ዮሐንስ ወንጌል ምዕራፍ አስር ላይ እስኪ ሁላችንም ግን እናወጣና ምናልባት ዮሐንስ ወንጌል ምዕራፍ አስር እንደገና አስር አራትም አሳያቸዋሉ አብረን አያይዘን እናየዋለን እስኪ ዮሐንስ ወንጌል ምዕራፍ እስኪ አስራ አራት ላይ እንሄድ ምናልባት እሱ የበለጠ ሀሳብ ይኖረዋል ቁጥር ስንት ምዕራፍ አስር እስኪ ኳይ አንድ ጊዜ ልየው በትክክል የምፈልገው ቦታ ላይ እሺ ከቁጥር ከቁጥር አስራ ሁለት ጀምረሻ ብብኝ እናትዬ ምዕራፍ አስር ነው ምዕራፍ 14 ምዕራፍ 14 ኦኬ ከቁጥር አስር አው ነው ሽበግ ዳይቨር ሰማን ባለው እኔ በአብ እንዳለው አብም በእኔ እንዳለ አታምንም ምን እኔ የምነግራችሁን ቃል ከራሴ አልናገረውም። ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል እኔ በአብ እንዳለው አብም በእኔ እንዳለ ተመኑኝ ባይሆንስ ለራሱ ስለሰራው እመኑኝ እውነት ሁነት ላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል ከዚህም የሚበልጥ ያደርጋል እኔ ወደ አብ ሄዳለው አብም ስለወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ ማናቸውንም ነገር በስሜ የምትለምኑ እኔ ያደርገዋለሁ ብትወዱኝ ትዛዜን ጠብቁ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣቸዋል እርሱም አለም የማያውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ ወላጆቃል ያሰማልን አይታችኋል እዚህ ቁጥር አስራ ሁለት ና አስራ አራት ላይ ፎከስ እናርግ እውነት እውነት እላቸኋለሁ በእኔ የሚያምን እኔ የማድርገውን ስራ እርሱ ደግሞ ያደርጋል ካለ በኋላ ከዚህ የሚበልጥ ያደርጋል እኔ ወደ አብ እሄዳለሁና አብም ስለ እንዲከበር ስለማ አሁን የበለጠ ክብርና መከበር ያለው ከማን አንጻር ነው ከክርስቶስ አንጻር ነው ምን አለ ከዚህ የሚበልጥ ያደርጋሉ እኔ ወደ አብ እሄዳለሁ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ ምን አለ አደርጓለሁ በስሙ መለመድ እንዳለብን ይታወቃል አይደል እስከዛ እስካሁን ድረስ አልለመናችሁም የተባለበትን ስፍራት እዛ ይላችሁ እስካሁን አልለመናችሁም በስሜ ለመናችሁ ፍጹም እንዲሆን እንድትቀበሉን በምን በምን ለምኑ አለ በስሜ ለምኑ ይሄ በስሜ ለምኑ የሚለው ፕሮሰስ በራሱ የማገናኘት ፕሮሰስ ነው ገባችሁ አሁን ልገልጥላችሁ ምጥ ስለያዘኝ ነው እውነት ነው ስላጠረኝ ነው ቃል ለምን ልጠነቀቅላችሁ ፈልጋለሁ ይ አማላጅ የሚሉት ነገር ሰብሮናል ስለዚህ ያንን ቃል ላለመጠቀም ነው ዳር ዳር የምለው ያለውት ምን ማለት ነው የሆነ አማላጅ ብሎ በቃ ይሄ ማለት እዚህ ግባ የማይባል የስጋ እውቀት እንዲኖራቸው አልፈልግም ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ኮንቴክስቱ እንዲገባችሁ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን አይወድቅም አይነሳም በሰማይ ሆኖ ነው ቤተክርስቲያናችን የምታምነው ምናምነው መጽሐፉ የሚለው ስለዚህ እንደዛ ስላልሆነ አማላጅ የሚል ስም መስጠት የለብንም ነው ትምህርቷ ውችስ አግሪ አግሪ እናደረጋለን ነገር ግን ይሄንን ስንከላከል ያለውን ቤኔፊት ግን እንዳንረሳ ያልኩት የኔ ትምህርት ሳይሆን የሊቃውንቱ ትምህርት ነው ሊቃውንቱ የሚሉትን አሁን ቅዳሴ መጽሐፍ ላይ ማስነብባችሁ ያንን በምን መልኩ እያመሳጠሩ ይጠቀሙበት እንደነበር እንዳሳያችሁ ስለፈለግኩ ነው ይጠቀሙበታል ቃሉን ግን አይናገሩትም ቤተክርስቲያናችን ከዛ ነገር ለመለየት ብላ ያስቀመጠችው ይመስለኛል ይሄ የራሴ ሀሳብ ነው ነገር ግን ወደ እውነቱ ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ የዘላለም ሊቀ ካህን ነው ስለዚህ የዘላለም ሊቀ ካህን ነው ካለ የሊቀ ካህንነትን ስራ ማወቅ ነው ይሄ ምንም የሚጨንቅና የሚገድ ነገር አይደለም ያንን ስናቅ ግን ምንድን ነው የእርሱ ሊቀካነት የሚለይበትን በደንብ አድርገን አብራርተናል ባለፈው አንድ ጊዜ ሆኗል እንደ ብሉ ኪዳኑ በየአመቱ የሚመጣ ወይም ደግሞ የሚገባ አይደለም በየአመቱ የሚገባ ስላልሆነ አንድ ጊዜ ሞቶ ራሱን መስዋዕት አድርጎ ለሰዎች ሁሉ የዘላለም ህይወት ሰጥቷል ያ እውነተኛ ወይም ደግሞ የዘላለም ሊቀ ካህን እንዲሆን አድርጎታል ማለት ስለዚህ ይሄ የዘላለም ሊቀካህነት በየአመቱ መግባት አያስፈልገውም ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን እሱ ሞት እንድል አድርጎ ተነስቷል ሌሎች ግን ሞት ይዟቸዋል ሞት ሲይዛቸው ሌላው ይነሳል ይተካል በስርዓታቸውእና በህጋቸው መሰረት ይተካል ማለት ነው እነሱ ከአንድ ጎሳ የሚመጡ ነበሩ ከሌዊ ወገን የሚመጡ ናቸው እሱ ግን ወገን የሌለውን ትውልድ የሌለውን መነሻ የሌለውን የመልከጼዴቅን ክህነት ከሱ ነው ይዞ የመጣው ለምን ሰዎች ዛሬም በምድር እንደሚሉት ልክሄ በጎሳ በነገድ ተከልለው የእግዚአብሔርን ሀሳብ ከሚያጠፉት በሽታ ለመዳን እግዚአብሔር ይሄን ማድረጉ ውስጥ ድረስ ትምህርት ነው ሰዎች መማር ነበርባቸው ይሄን ነገር ግን ሰዎች ለመማር ልባቸውን ይሄን ነገር ሊከፍቱና አረቃው ሊያስተውሉ ተቸገሩ እግዚአብሔር ማስተዋል ይስጠን። መቀጠል እፈልጋለሁ ይሄን ትምህርት ገና አልጨረሱ ጥያቄዎቻችሁንም ገና ገና ላይ ጠብ ያርኩ አይመስለኝም ለኔ ነው ለኔ ነው በደንብ ጠብ እንዳርግ እፈልጋለሁ ብችል መጽሐፍቶችን ካገኘው በማቅረብ ካልቻልኩ ግን አትሊስት ማስታወሻዎችን ቼክ አርጌ የት እንዳሉ እነዛ ሀሳቦች ነግራችሁ እና መጽሐፍቶችን ስታገኙ እንድታነቧቸው ማለት ነው እና ሊቃውንቱ አመሳጥረው ይጠቀሙበታል የሚጠቀሙበት ሀሳብ ግን አሁን እንዳልኳችሁ ነው ገባችሁ በዘመኑ እንግዲህ የሃይማኖት መብዛት እና ልዩነት አለ አደለ እንደ እና ቤተክርስቲያናችን ደግሞ ከዚህ ነገር ራሷን ለመከላከል ያላትን ነገር የራሷ የሆነ ስርዓት ይኖራታል ሁሉም ሃይማኖት የራሱ የሆነ ስርዓት እንዳለው ሁሉ ማለት ነው ስለዚህ ከዛ እየተነሳ ምናልባት ለእኔ እንደሚመስለኝ ነው ለእኔ የሚታየኝ ነገር ማለት ነው እንጂ ኦረዲኮ እኮ እየተጠቀምንበት ነው ስጋው ደግሞ ስትቀበሉ ቤተክርስቲያን እኮ እየተጠቀማችሁበት እኮ ነው ሌላ እኮ ነገር አይደለም እየታረቃችሁ እኮ እየታረቃችሁ ነው ሌላ ነገር አይደለም ነገር ግን የታረቃችሁ ታስቀድማችሁ ምክንያቱም ትዝ ይላችኋል አይደል ንጹህ ያልሆነ ወደዚህ ይቀርብ ሲል ንጽህና ማን ኖሮት ነው የትኛው ሰው ነው ንጹህ ያን ለማለት አይደለም ንሳ የገባ ለማለት ወጭስ ንሳ ማለት ዘማዩን ድንግስ ለምታደርግ ነው የተባለው እዛብሔር ሲል ይቅር ይላል ሰዎች በከፊል ይቅር ብለው ቂም ሊይዙ ይችላሉ ወይም ታሪካችሁን ከብዙ ዘመናት በኋላ ያለ ያነሱ ይችላሉ ይቅር ብያሉ ብለው እግዚአብሔር ግን በኢየሱስ ክርስቶስ ከመጣችሁበት ይህን ነገር አያስታውስ በቀይረሳ ይረሳል እንዲህ አራኩ ሰሜን ከደቡብ እንደሚርቅ ነው ያለ እንደዚህ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን ምክንያቱም እኔ የምናገረው ቃል ህይወት ነው መንፈስ ነው ስለተባለ በመጀመሪያ ሰዎች በንሳ ኦረዲ ድነዋል ያ የዳኑት ነገር አሁን ካለባቸው ድካም ወደ እግዚአብሔር ህብረት ለመቅረብ ምክንያቱም ስጋው ደግሞ ህብረት ነው የሚሰጠው አለ እንደ መቼም አሁን የዘላለም ህይወትን እየሰጠኝ ነው እንደማትሉ ተስፋ አደርጋለሁ አደለ ምክንያቱም የዘላለም ያገኛችሁ እንጂ ግን እያገኛችሁ የምታገኙ አይደላችሁም አግኝታችኋን ግን ምን መሆን አለባችሁ መኖር አለባችሁ ያንን ስለዚህ አሁን የክርስቶስ ስጋና ደምን የምንወስደው የዘላለም ህይወትን ለማግኘት አይደለም የክርስቶስን ስጋና ደም የምንወስደው ህብረት ለማድረግ ገባችሁ እናንተ በእኔ ውስጥ እኔ በእናንተ ውስጥ የሚለው መታሰቢያ አድርጉት ስላለ ማለት ነው ሞቱን ትንሳኤውን እያሰብን ያ ማለት ምን ማለት ነው በሞቱና በትንሳኤ እኮ የታረቅንበት ስለዚህ ያንን ነገር እያሰብን እንታረቃለን እንቀጥላለን አሉኝ ሀሳቦች እዚሁ የቅዳሴ መጽሐፍ ላይ የምናያቸው ሀሳቦች አሉ ምናልባት ካገኘሁት ደግሞ አንድ ጥቅስ አለ ሰማኒ አህዱ ላይ ሰማኒ ያህዱ በነገራችን ላይ ሰማኒ ያህዱ ያስኩት መጽሐፍ ሰማኒ ያህዱ ነው ሰማኒ ያህዱ የእኛ ቤተክርስቲያን መጽሐፍ ነው የትኛውም እምነት መጽሐፍ አይደለም ታውቃላችሁ እናንተ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መጽሐፍ ነው ግን ዲትሮካኔኑካል እነዚህ የተጨመሩበት ከ66 እስከ 8 ባሉት ውስጥ ከተጨመሩት ውስጥ ግን አሁን የሊቀ ካህንነቱን መካከለኛነት እንዴት እንደሚናገረው ጥቅሱን አየት አየት አረግና እሱንም ይዤላችሁ መጣለው እና ልላችሁ የፈለግኩት ነገር ምንድን ነው በእርግጥ አባቶቻችን ይህን ነገር ሲጠቀሙበት ጴንጤ ነበሩ ወይ ሐዋርያ ጳውሎስ ይህንን ነገር ሲናገረው ጴንጤ ነበር ወይ ጆሆባ ነው ወይ ካቶሊክ ነበር ወይ እና እኔ አንዳንድ ጊዜ እውነቴን ነው ስለዚህ ነገር ሳስብ እምባያ ሁሉ ይመጣል ለምንድን ነው እንደዛ ያምልበት ምክንያት የተሳሳተ ትምህርትን እያስተማርኩ አይደለም ነገር ግን አባቶቻችን የሰጡትን ትምህርት ግን የሆነ ቦታ ላይ ብሎክ አድርጎታል ዲያብሎስ የስህተት ትምህርትን ወደ ቤተክርስቲያኒቷ አስገብቷል ይሄ ደግሞ በግልጥ ነው ከአስራ አምስተኛው ክፍለ ዘመን ጀምሮ የመጣ የስህተት ትምህርቶች አሉ እና እነዚ የስተት ትምህርቶች እኛ ትውልድ ጋር ሲመጣ ሲደርስ እኛ የትላንትነን የቀደሙ አባቶችህ ለመለመሩት ነገር ትጋ ይላል ምሳሌ ምዕራፍ ሰባት ላይ ይመስለኛል እና የቀደሙ የምንላቸው ሐዋርያት መሆን አለባቸው በሐዋርያት እግር ስር የተተኩት እና ሪዮስን ያወገሱ ሰንስቱ ምት ሶስት አስራስምንቱ ሊቃውንት ከዛም አሉ እየመጡ እና ግን የሆነ ቦታ ላይ ግን የስተት ትምህርቶች ገብተዋል እነዛ የስተት ትምህርት አድገው አድገው እምነት ሆነው ተቀምጦ የአባቶቻችን እምነት ነው እየተባል እስከዛሬ እና ይህንን ምስጢር እግዚአብሔር መንፈስ ቅዱስ ካልገለጠልን በጣም አስቸጋሪ ነው ምክንያቱም እኛ ሁላችን የትላንት ስለሆነ በቅርብ ጊዜ ያለውን የአባቶቻችን ብለን እዚህ የምንናገረው ግን ወደ ጥንቷ ቤተክርስቲያን እንድንሄደ ፈልጋለሁ ወደ ቴ ነው የናትናቴዎስን የነስክንድሮስን የነዚህ የደጋግ አባቶችና የገባቸው ሊቃውንት ለምሳሌ ሃይማኖት አበውን ሃይማኖት አበ አልኩ ጸሎታ ሃይማኖትን የጻፉት እንግዲህ አመክንዮ ዛሃሪያት ሃዋርያት የጻፉት ነው ከአመክንዮ ሐዋርያት በኋላ ደግሞ ሰለስቱን ምፅ አሪዎስን ካወገሱ በኋላ ጸሎት ሃይማኖትን ጽፏል እነዚህ እጸጽ የሌለበት ትምህርታቸው እዛው ውስጥ የሰጡት ትምህርት ውስጥ ወይም ደግሞ አሁን የአትናቴዎስን ቅዳሴ ያሳያቸዋል እሱ ላይ ራሱ የሚናገረው ነገር እንዴት የአመሳጥሎ ይጠቀሙበት እንደነበር ለማለት ነው እና ያንን ነገር ግን ስታስቡት አሁን ዲቴል እንግባ አካላችሁ ያንን ነገር ስትመረምሩ ልክ እዚህ ጋር እብራውያን ላይ የሚያማልት ወይ አለደ ወይም አማላጅ የሚለውን ሐሳብ የሚሰጥ ቃል ነው ግን አማላጅ የሚለው ነገር እሪቴት አርጎናል ምክንያቱም እኛ የምናቀው አማላጅ የቅዱሳንን ነው ያነሰን ነገር ነው እና ያ ነገር ያሳንስብናል ብለን ስለፈራል ለክርስቶስ ካለን ክብር የተነሳ ማለት ነው ካለን ጌትነት የተነሳ ጌታ ከመሆኑ የተነሳ ማለት ነው ስለዚህ ይሄ ነገር እንዳይመጣ ቤተክርስቲያናችን ያው በብዙ ነገር እየተከላከለች እነዚህን ነገሮች ከያዝን ቀስ እያለን ያለውን የፕሮቴስታንቱ ብቻ አይደለም የአዛውንም ትምህርት እየሰበሰብን እንመጣለን ከሚል አባቶቻችን ስጋት እንዲህ አይነት ነገርን ብዙ እንትን አይሰጡትም በቅርቡ ያሉ አባቶች ማለት ነው ስለዚህ ግን ምንድን ነው ልል ምፈልገው በእናንተ ውስጥ እንዲቀረጽ ፈልገው አሁንም ቤተክርስቲያኒቷ የምታምነው አንዴ በቀራኒዮ ያደረገው የማስታረቅ ስራ ሁልጊዜ ሲያስታርቅ ይኖራል ሁልጊዜ ሲያስታርቅ ይኖራል የአትናቴዎስ እንደዚህ ነው አር በፈሰሰው ደምህ ባሪያህን ይቀርበለው ምናምን የሚል ቃል አለ አውጥቼ እሱን ለምንድን ነው የተባለበት ምክንያት ማሳነስ ነው ወይ ክርስቶስን ለማሳነስ ነው ወይ ወይም የስተ ትምህርት ነው ወይ እና አባቶቻችን ያንን ነገር ስህተት ካልናቸው ጳውሎስም የተጠቀመበትን ነገር ስህተት ነው ካል ነው የመናፍቅ ወይም ደግሞ የፕሮቴስታንቱ እምነት ነው ካለ የጳውሎስን ካልን የእነዚህን አባቶችን የፕሮቴስታንት ነው ካልን እኔም ፕሮቴስታንት ነ የእነሱ ካልን ማለት ነው ምክንያቱም እኛንን እንጂ የሰጠናቸው አባቶቻችን ይህንን ስላወቁ ጠንቅጠው ስለሚረዱ በሚገባ ኳህን አስቀምጠውታል ስለዚህ ወገኖቼ በዚህ ነገር አትረበሹ ነገር ግን ቤኔፊቱን ተጠቀሙበት ቤተክርስቲያናችን አሁን እያረገች ያለው የማስታረቅ ስራ ነው ወደዳችሁም ጠላችሁ በአፋችን አንናገረው እንከላከልበት እንጂ እንደዛ ነው ግን ያ ማለት ማሳንስ አይደለም ክርስቶስ አለምን እግዚአብሔር አለምን ከራሱ ጋር ያስታርቃል ስለዚህ ጌታችን ኢየሱስ ክርስቶስ በስጋው አስታራቂ በመለኮትነቱ ታራቂ እግዚአብሔርን ደስ ያሰኘ ስለሆነ ነው እንቀጥላለን ሰዓታችን ነው የሚገድበን ብዙ እንዳልሄድ ብዬ ነው አሁን ነገሮችን ጠቀልል የፈለኩት ግን ይህንን ትምህርት እንቀጥላለን ስቲል ለዛሬ ግን ይበቃናል ያስተማርን አምላካችን ስሙ የተመሰገነ ይሆን ጥያቄዎች ካላቸው አሁንም በጣም በጣም ደስ እያለኝ ቀበላለው ያው አሁን እዚህ ለመነጋገር እንደምታውቁት ጊዜ አይበቃንም አሁን እንነጋገረው ብንል ጊዜ ነው ምክንያቱም ሰንሴቲቭ የሆነ ትምህርት ነው እንደምታውቁት ማለት ነው እና ፕሊስ ጥያቄዎቻችሁን አስፈሩ ለእህታችን ጸጋ ስጧትና እሷ ወደ እኔ ትልኳለች እኔ እየጻፉኩት በየተራ የየሁላችሁንም ጥያቄ ለመመለስ ከመጽሐፍ ጋር በማዛመድ ለመመለስ ሞክራለሁ ለዛሬ በቃራ ሊያስተማረን አምላካችን ስሙ የተመሰገንን ወስባት ለእግዚአብሔር